ኦኬ፣ የዛሬ ምሳ ስፒናች ከድንች ጋር ነው። የሚያስፈልጉን ነገሮች ድንች አለኝ፣ ስፒናች አለኝ። ይሄ ፍሪዝን ነው። ፍሬሽ ካገኛችሁ ፍሬሽ መጠቀም ትችላላችሁ። ነጭ ሽንኩርትና ዝንጅብል የተፈጫለኝ፣ እዚህ ጋር የሰናፍጭ የተፈጫለኝ፣ ይሄ ደግሞ የድንብላል የተፈጨ፣ እዚህ ጋር ደግሞ ከሙን ሲድ አለኝ። እዚህ ጋር ሬድ ቺሊ ፓውደር እና እርድ አለኝ፣ ጨው እና ዘይት። ኦኬ፣ ጎርገድ ባለ ድስት ላይ ዘይት ጨምራለሁ። ቀጥዬ ከሙን ይህን ለትንሽ ሰከንድ ያክል እጠብሰዋለሁ። እሺ፣ አሁን ነጭ ሽንኩርትና ቀጥዬ የሰናፍጭ የተፈጨ እና እርድና ቺሊ ፓውደር ቀጥዬ ድንቹን ጨምራለሁ። ድንቹ የተወሰነ እስከሚበስል ድረስ ተመልሼ እመጣለሁ። ኦኬ፣ አሁን ስፒናቹን እንጨምራለን። ስፒናቹ እንደዚህ ውሃውን ጨምቄዋለሁ። ፍሬሽ ካገኛችሁ ከትፋችሁ መጨመር ትችላላችሁ እና ተመልሼ እመጣለሁ። ኦኬ፣ አሁን የድንብላሉን ፓውደር እጨምርበታለሁ እና ከድኜው እስከሚበስል ተመልሼ እመጣለሁ። እሺ፣ አሁን ጨው ይቀረናል። ያው መጀመሪያ ጨው ማንጨምረው ድንቹ አያበስለውም። ጨው መጀመሪያ ከጨምር ለዚህ አሰራር ደግሞ የሚያስፈልገው ደረጃ ድንቹ በደንብ መብሰል አለበት። ጨው ከጨመራችሁ በኋላ 1-3 ደቂቃ አቆይታችሁ እሺ፣ እንደምታዩት ጨርሻለሁ። ሁሉ ነገር በጣም አሪፍ ነው። በእንጀራ ወይም በዳቦ ወይም ደግሞ በሮቲ ቅመሱት ሰርታችሁ። አመሰግናለሁ። ይህን ቪዲዮ ከወደዳችሁት ላይክ አድርጉልኝ፣ እንዲሁም ሼር አድርጉ። አመሰግናለሁ። ቻው።